በጣም ብዙ ተማሪዎች ደብሮኛል ምናምን አንድ ተማሪ ምናምን ቢሆን እንኳን ጣጠይለውም ኮመን ነው ምናምን ግን የሆነ በአንድ ላይ የሆነ ተነጋግሮ ይመስላል ነፍ ተማሪ በቃ ስለ ድብርት አውራ ምናምን ነገር ብለው ይነው ድብርት በጣም የሚያስጠላ በሽታ ነው እኛ ጋር ምናልባት ታይፈስ ወይም ደግሞ ወባ ምናምን ስንታመም ነው ክሊኒክ የምንሄደው ውጮች ጋር እንደምንሰማው እንግዲህ ለድብርት ሲደብራቸው የሆነ የድብርት ስሜት ሲሰማቸው ነው ትሪትመንት ለማግኘት ቤት ምናም ሄዱት በሽታ ስለሆነ ማለት ነው እኛ ጋር ለድብርት ዶክተሮች የሉ ማለት አይደለም ግን አን ደም ብዙዎቻችን ወይም ደግሞ ሰው አናማክርም ሲደብረን ምን እንደምናደርግ አናቅም ብዙዎቻችን ማለት ነው እና በድብርት ላይ ድብርት እየጨመርን ድብርት ደግሞ የተለያዩ ስቴፖች አሉት ሲናገሩ እንደሰማውት እኔ በእርግጥ በዚህ ጉዳይ ላይ ያን ያክል አደለም ግን ሆነ የሚመስለኝ ወይም ደግሞ የሰማሁትን ትንሽላችኋለሁ ግን በጣም ያስደብራል ሰው እንኳን ተደብሮ ማየት በጣም ያስደብራል ና ብዙ ተማሪዎች አሁን ላይ ተደብረዋል የተደበሩበት ምክንያት ድብርታቸው ደግሞ ተስፋ መቁረት ውስጥ ምናምን ነገር ማይሆን ማይሆን ሙል ውስጥ እያስገባቸው ነው እና ስለዛ ጉዳይ ዛሬ እንድናውራ ጠይቃችኛል ሁኔም ስለ ድብርት በዛው ካወረው አይቀር ድብርት መጀመሪያ በምን ይነሳል ብዬ የራሴን ግምት ማለት ነው መንሴው የሚመስለኝ እኔ ድብርት የሚመስለኝ ግን እንደ ተማሪ ብዙ አይነት የድብርት እንትኖች አሉ ግን እንደ ተማሪ ተማሪዎች አሁን ላይ በተለይ የድብርታችን መንስኤ ብዬ የማስበው ነገር ላለፉት ብዙ ወራቶች በጣም ብዙ ወራቶች ማለት ነው ከስምንት ወር ወይ ከዘጠኝ ወር ያላነሰ ወራቶችን በቃ ከሰው ጋር ኮንታክት አልነበረንም ከሰው ጋር ምንም እያወራን አልነበረም ሁሉም እንትናችን ከስልካችን ጋር ነበር ሶሻል ሚዲያ ላይ በጣም ሲበዛ አዲክቲቭ ነበር በቃ ቀን በቀን እኔ ያስታውሳለሁ ክላስ ሲዘጋ መጋቢት ምናምን ላይ ምንድነው መጀመሪያ ቤተሰብ ምናምን ያው ትነፋፈቃላችሁ ከነሱ ጋር ጊዜ ማሳለፍ ምናምን ደስ ይላል ቲቪም ላይ ምናምን በቃ አሁን የቤተሰቦቻችን ብዙ ነገር አወቅን ምናምን ምናምን የሚባል ነገር እኛም ቤት እንደዛው ማለት ነው እኔም እንደዛው ይሰማኝ ነበር ከዛ መጋቢት አለቀ መጋቢት ካለቀ በኋላ ቀጣዩ ወራ ግማሽ ላይ ምናምን መሰለቻችት መጣበቅ ሆነ ቋቅ ማለት አ ቃሉ ቢያስጠላም ግን ይሰለቻል ሁሉም ነገር እና ያ ነገር በጣም እየጨመረ ሲሄድ በዛ ላይ ደግሞ ኮቪዱ ተስፋ የሚባል ነገር የለም እየጨመረ ነው ሄዱ አሁን የሪፖርቱ ምንሰማቸው ነገሮች ዜናዎቹ በጣም ብዙ ናቸው ተስፋ የሚሰጥ ነገር በጣም ብዙ ነገር ተጨማመረ ከዛ በኋላ ደግሞ ሶሻል ሚዲያ አጠቃቀማችም ና ምንድን ያደረኩት እኔ ይህ ነገር በቃ በጣም የሚገርም ድብርት ውስጥ አስገባኝ እና እንደ መፍትሄ ራሴን ቢዚ ማድረግ በቃ ያለኝ አማራጭ ከዚህ በኋላ ስለ ትምህርት በቃ ማንበብ አልችልም በፍጹም እኔ እያነበብኩ ነበረ ቀጣ ያለፉትን ወራቶች እያነበብኩ ነው አሰልፍ ያለው ምናምን የሚለኝ ተማሪ በጣም ጀግና ነው ለእኔ አንበቦ ከሆነ ግን የማንበብ ሙር ጭራሽ ነው ይመጣም ነበርና ምንድነው ማድረግ ያሰብኩት እኔ ራሴን ቢዚ ማድረግ ራሴን ደግሞ ቢዚ ላደርግ ያሰብኩት በምንድን ነው የሆነ ስራ መስራት ለምሳሌ ሆን በጣም ሲበዛ ቴሌግራም እንጠቀማለሁ በጣም ማለት ነው ከሚባለው በላይ ግን ይሄ ኮቪድ ከገባ በኋላ አንድ ከምናምን በኋላ ቴሌግራም በጣም ነው የቀነስኩት ከሚባለው በላይ በቃ ሶሻል ሚዲያ ቀነስኩኝ ምን ቴሌግራም ላይ ብቻ አዲክቲቭ የነበርኩት ሰው ድሮ ትንሽ የተወሰነ ቻት አደርግ ነበር ግን ቻት ምንም ጥቅሙ አልታየኝም ትርጉሙ ያን ያክል አልገባኝም ለምሳሌ የማወራቸው የተወሰኑ ሰዎች አሉ ከነዛ ሰዎች ጋር ሁሌ በቃ ተመሳሳይ ነገር ነው ጊዜ መግደል ነው ያን ያክል ቁም ነገር የለውም እና እነሱም ጋር መሰለቻቸት ምናምን ነገር ይመጣል አሰብኩኝ እንደገና ደግሞ ሁሊያው ነው ተመሳሳይ ሰው ጋር ነው ማውራው እና ምናስብኩኝ በቃ ራሴን በሆነ ፓዝል ያው ከራሳችሁ ጋር አውሩ ይባላል ለምሳሌ ሳይኮሎጂስቶች ምናምን እንደዚህ ሲናገሩ ሰምታችሁ ከሆነ ለድብርት መፍትሄ ብለው ሲናገሩ ራስን ማዳመጥ ምናምን ነገር ይላሉ አይደል ራስን ማዳመጥ ማለት ባይዘ ምን ማለት ነው ዝም ብሎ እንትን ማድረግ የሆነ ማሰብ ማብሰልሰል ብቻ ሳይሆን የሆነ ችግራችሁን አውቃችሁ ለዛ ችግር መፍትሄ መፈለግ ይሄ ነገር በ አሁን ላይ እንደዚህ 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 ሰው ማማከር ሊሆን ይችላል በጣም ትልቅ መፍትሄ ነው ለድብርታሁን ለምሳሌ ከሰው ጋር መደዋወል ከሰው ጋር ማውራት የሚያስደስታችሁን ነገር ማድረግ ምናምን የሚገርመ መፍትሄ ነው እኔ ለምሳሌ ምን ያስደስተኛል የሆነ ለምሳሌ አሁን ብዙን ጊዜ በጣም ብዙ ጊዜ እንደ ቱቶሪያል ምናምን ምናምን ነገር ሰዎችን የምችለውን ነገር ማስተማር ሆን ደስ ይለኛል እና ምንድነ ያደረግኩት የሆነ ምዝገባ ምናም ብዬ ማለት ነው በዩቲብ መማር የምትፈልጉ በቴሌግራም መማር የምትፈልጉ ሲ ፕላስ ፕሮግራሚንግ እና አፕላይድ ማቴማቲክስ ምናም ብዬ ምዝገባ ጀመርኩኝ በስነስርዓት ማለት ነው በቁም ነገር ምናምን እኔም እንድል ተማሪዎቹም በስነስርዓት ፕሮግራምድ ሆነው እንዲማሩ ደግሞ ክፍያ አልኩኝና መቶ 5ምሳ ብር ለሁለት ወር ምናምን ሶስት ወር ምናምን ሊማሩ መቶ 150 ብር ማለት ነው በቃ አንደኛ ሲከፍሉ እነሱም አርፎ ይማራሉ ወይም ደግሞ ቀጥ ብዬ እኔ ብቻ አለውም ከጓደኛ ጋሁኜ ማለት ነው እና ለእሱም እንደዚህ ተነጋግረ ምናምን በቃ ይሄ ለእኔ የታየኝ ማለት ነው ራሴን ቢዚ ማድረግ እና ምን ማድረግ ጀመርኩኝ በቃ በጣም መጽሐፍ ጀመርኩኝ ራሴን በጣ ኦቨር በቃ ቢዚ መሆን በሳምንት ሶስት ቀን ነው ማስተምረው ሶስት ቀን በቴሌግራም ሶስት ቀን ነው ነውእና ስድስቱን ቀን በቃ በጣም ቢዚ ነኝ በዛ ላይ ቪዲዮውን ኤዲት ታደርጋላችሁ ምናም የሆነ ነገር ውስጥ ተደበኩኝ ማለት ነው ቴሌግራም የምጠቀምበት ጊዜ ሁላጣወ ምናምን ነገር እና እናንተ አሁን ብዙዎቻችሁ ይደብራችኋል ብዬ ማስበው ነ አሁን ደብሮኛ ያቅመ ምንም በ ወፍ ድብርት የሚባል ነገር ግን ብዙዎቻችሁ ደብሯችኋል ብዬ ማስበው ስራ ምናምን ነገር እየሰራችሁ አይደለም ስራ ማለት ለምሳሌ ሆን የሆነ ሰው ቤት በቃ ከቤት አትጡ ምናምን ይባል ነበር አይደል ከቤት አለመውጣትን እንደንትን ከያዘው ከቤት ካልወጣ ግዴታ ያለው አማራጭ ፊልም ማየት ኦርደሞች ደግሞ በቃ ከስልኩ ጋር ወይ የሆነ ስክሪን ጋር ነው ብቻ የሚያሳልፈው እና ያ ነገር በጣም የሚገርም አለው በጣም ማለት ነው ሲበዛ ከሰው ያራርቃችኋል በቃ ብቸኝነት የድብርት ደግሞ ዋናው እንትኑ ብቸኝነት ስሜት ይሰማቸዋልእና ምልክቶቹ ምንድናቸው ናቸው ለምሳሌ እንደዚህ ከቤተሰብ ጋር እንኳን አትግባቡም በጣም ብዙ ልጆች ራሱ ይነጉኛል እኔ ጓደኞቼ ጋር አደዋውላለሁ ከቤተሰብ ጋር የተጣሉ ማለት ነው በጣም ብዙ ጓደኞቼ ተጣልተዋል ከቤተሰብ ጋር ሊጣሉ የቻሉት በምንድን ነው መግባባት አቅቷቸው ያመጡት አዲስ ጸባይ ነው ንጭ ንጭ ነው በቃ እኔ አሁን በጣም አንዳንድ የሆነ ሰሞን አሁን ከቤት አትወጣ ምናምን ነባል ነበር እና እንደዚህ ቪዲዮ ምናምን ኤዲት አድርጌ ምናምን አቤት ዋይፋዩ ትንሽ ደከም ያለ ስለሆነ ምንደማደርገው ፎርጂ ያለበት ቦታ ጂ ምናምን ፖስት ማድርገው ሁሌ እና ከቤት አትወጣ ምና የሚባል ሙሉ በቃ መጣ አትወጣ ምናምን ነገር ወይም ደግሞ በጣም እንደዚህ ተጨናንቀ ማስካርገ ምናምን ከአንድ ወር ከምናምን በኋላ የሆነ ጊዜ ላይ ከቤት ሲወጣ እንትን ሳኒታይዘር ነገር ምናምን ይዤ ነው እና ታክሲ ላይ በቃ የሌለ በቃ መሽቁቅ ነው በቃ በጣም ይጨንቃል ይረብሻል ነገር ምናም ብረት ስትነካ ምናምን ሁሉ ነገር ያሸብራል ያ ነገር በጣም ያስጨንቀኝ ነበር እና አሰብኩኝ ምንድነው በቃ ስለ ኮሮና ተነግሯል ያ የተነገረው ነገር ምንድነው ብረት ከነካ ከዛ በኋላ አፍና ፍንጫ ነው እንጂ ብረቱን ስለነካ ኮቪድ አይዘን ለምሳሌ ችይቪ የሆነ ቁስል ካለብህ እና ችይቪ ያለበትን ሰው ደም ከነካ ያ ደም በዛ ቁስል ምናምን ይገባል ችይቪ እንት ሊያጠቃ ይችላል ነገር ነው ነገር ግን ቁስል እስከሌለባችሁ ድረስ ኦር ደግሞ ደም እስካልነካችሁ ምናምን ድረስ ግን ችይቪ አይዛችሁ ማለት ልክ እንደዛ ሁሉ ብረት ስለነካሁኝ ኮቪድ አይዘኝም ብያስብኩኝ በቃ በጣም ራሴን እንደዚህ ማጭናነቅ ስለ ኮሮና የምሰማው በቃ አንድ የዶክተር ሊያን ፖስት ብቻ ነበር ያንም ፖስት ብቻ እኔም ያው እንትን አድርጋለሁ ፖስት ነገር ምናምን ሌሎችን ሙሉ ዘጋውኝ ስለ ኮቪድ ምናም መዝማት አቁምኩኝ ቲቪ ምናም አቁምኩኝ በራሴ ሙድ ውስጥ ገባው ሌላ እንትን አልፈለግኩም እና ያን ያን ሳረግ በቃ ሴፍ ሆንኩኝ ግን ቤተሰብ ከቤት አትወጣ ምናም የሚሏት ሙድ አልተመቸችኝም እነሱ ከቤት ይወጣሉ ስራ ይሰራሉ ፈታ ይላሉ ምናምን እኔ እዚህ ቦታ ላይ ታጥሬ እኔ ኮ ትልቅ ሰው ነኝ አይደል ብዙዎቻቸው ቪዲዮ የምታዩ ልጆች ወይም ደግሞ ተማሪዎች በጣም እርግጠኝነት ሀያ ምናምን ከዛ በላይ ናቸሁ ከሀያ አንድ እስከ ሀያ ሰባት ከዛም በላይ እድሜያችሁ ምናምን ስለዚህ እናንተ አሁን ከቤት አትውጡ የምትባሉበት እንደዚህ እንደዚህ በቤተሰብ እንትን የምትሆኑበት ጊዜ አይደለም ማለት ብዙዎቻችሁን የአይምሮ ችግር ወይም ደግሞ በጣም ድብርት ውስጥ ስትረስ ውስጥ እንድትገቡ ያደርጋቸዋል ብዬ ማስበው የሆነ ነገር ላይ ተገድባቸኋል ኦር ደግሞ የሆነ ነገር ላይ ራሳችሁን በቃ ቅርቅር አድርጋችሁ አስቀምጣቸዋል ለምሳሌ አሁን አብዛኞቻችሁ እንደነገርኳችሁ ስልክ ላይ ከሆነ ያላችሁት ያን ነገር ቀንሱ ስልክ በቃ ቻት ማድረግ ብቻ ከሆነ ተደዋውሉ ስ ቻት ከምታደርጉት ሰው ጋር ተደዋውሉ በደንብ አውሩ ከማውራትም ደግሞ ወታቸው ተገናኙ ያን ነገር በጣም እራሳችሁን ሪፍሬሽ ያደርግላቸዋል ብዬ ያስባለሁ ሌላው ደግሞ ትልቁ ችግር ደግሞ እኔ እንደሚመስለኝ ለድብርት ላለፉት ወራት በጣም ብዙ ወራት የሃይማኖት ተቋማት ተዘግተው ነበር አይደል ለምሳሌ ቤተክርስቲያኖች ተዘግተው ነበር መስኪት ተዘግቶ ነበር እንደዚህ ጉባኤ የለም ጀማ ጁማ የለም ያ ነገር በጣም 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 ማለት ነው የሆነ ሰው ለምሳሌ በየቀኑ ቤተክርስቲያን እየሄደ ጉባኤ የሚሳተፍ ከሆነ ሰንበት ቤት የሚማር ከሆነ በየቀኑ ደግሞ እንደዚህ አምስት አውቃት ሶላት በጀማ የሚሰግድ ከሆነ እንደዚህ እንትኖችን መሀደራ ምናምን የሚከታተል ከሆነ እነዛ እነዛ ነገሮች በጣም ሳይኮሎጂካ ለምን ለእነዛ ነገሮች የምንሰጠው ቦታ ነው ለምሳሌ እኔ አሁን አንድ ተመሳሳይ ረፍተ ነገር እኔ የምነግራችሁንና በጣም እውቅ የሆነ ዶክተር በቃ እንደዚህ ሳይካታሪስት ነገር ምና የስነ ልቦና ባለሙያ ማለት ነው በቃ በጣም የምታውቁት ፌመስ የሆነ ሰው ቲቪ ላይ ምን የምታቁት ነገር ተመሳሳይ ሴንቴንስ ከኔጋ ቢነግራችሁ በኩል ቶን አደለ የምትቀበሉት በጣም ይለያያል አለ ቦታ ስለምትሰጡት ማለት ነው ልክ እንደዛ ሁሉ የሃይማኖት ተቋማቶችም ሲበዛ ቦታ አላቸው በእኛ ዘንድ ማለት ነው አማኞች አብዛኞቻችን ስለዚህ እነዛም ቦታዎች መከልከል በጣም ትልቅ ችግር ነው እኔ እንደማስበው አሁን ላይ ደግሞ ሆነ ኮቪድ አሁን ኮቪድ አለቀ ሳይሆን ከኮቪድ በኋላ እየተባለ ይወራላ ከኮቪድ በኋላ ትንሽ ጋብ ካለ በኋላ ወደ እነዛ ቦታዎች ደግሞ የመሄድ እንትናችን ደግሞ ያናክል አለ መሳቀቅ ሊሆን ይችላል ጠፍቶብንም ብንም ሊሆን ይችላል ሙዱ ማለት ነው ለምሳሌ አሁን ሁን እንደ ድሮ አደለም አሄድም ያናክል በሽታውን ፈልቼ ግን አደለም ሌላ በጣም ብዙ ቦታ ሄዳለሁ የሆነ መርሳት ሊሆን ይችላል እነዛ ነገሮች ግን ብንመለስባቸው ድሮ ደስታ ይሰጡን የነበሩ ነገሮችን አሁን ላይ ብንመለስባቸው ትንሽ እንትን ያደረጉናል ብዬ አስባለሁ ለማንኛውም ግን ድብርት በጣም ክፉ በሽታ ነው ድብርት ደግሞ እየጨመረ ቤደ ቁጥር ወደ ተስፋ መቁረጥ ውስጥ ያስገባናል ተስፋ መቁረጥ ማለት ምን ማለት ነው በቃ ብቸኛ መሆናችሁ ሲሰማችሁ ለማን ነው የምኖረው ለምንድ ነው የምኖረው ከራሳችሁ ጋር ትወዛግባላችሁ ይሄ ነገር ደግሞ ተስፋ የሚባል ነገር ነገን እንዳታስቡ ያደርግባቸዋል ነጋችሁን ያጨልምባቸዋል አሁን ቅድም እንደነገርኳችሁ ብዙዎቻችሁ ሀያ ቤት ናቸሁ እድሜያችሁ የአንድ ሰው እድሜው ስልሳ ሶስት አቬሬጅ ስልሳ ቤት ነው አይደል ስልሳ ሶስት አቬሬጅን ብንለው ከእድሜያችሁ አንድ ሶስተኛው ኑሯቸዋል በጣም ከአንድ ሶስተኛ የበለጠውን ኑሯቸዋል አልፋቸዋል በህይወት ማለት ነው ስለዚህ የሚቀራችሁ ሁለት ሶስተኛ ነው አሁን ላይ አንድ ሶስተኛውን ያሳለፋችሁት በምንድን ነው የሚለውን ነው ከአንድ ሶስተኛ ውስጥ አብዛኛውን በልጅነት በቤተሰብ ውስጥ ነው ከዚህ በኋላ ያለው ደግሞ ሌላ ሳይክል ነው ሌላ ሳይክል ማለት ራስን የመቻል ሳይክል ነው ስለ ራሳችሁ የምታሰቡበት ሳይክል ነው እኔ ማነኝ እኔ ከነገ እኔ ምን እንደሚፈጠራ ታውቁ አሁን ብዙ ሰው ተስፋ ሲቆርጥ እኔ አሁን አስታውሳለሁ የሆነ ጊዜ ግቢ ላይ ፌብሩዋሪ ላይ ካስታወሳችሁ ላስትር ማለት ነው በጣም ብዙ ዩኒቨርሲቲዎች እንደ ባህል ራስን ማጥፋት እንደ አስር ጊዜ ይወራ ነበር ይወራ ስላችሁ በቃ ዜና ማለት ነው የሆነ ግቢ ራሱን አጠፋ እንደዚህ ተማሪ የሆነ ግቢ እንደዚህ ታንቆም ርማሊ ኖርማሊ እንደዚህ ከሚገዳደሉት ውጭ ማለት ነው ራስን ማጥፋት ስፔሻ ግሬድ እንትን የተባለ ሰሞን እና ዋር በጣም የነበረበት ሰሞን ነው ራስ ማጥፋት እንደ እና በጣም ጭነቀኝ ይሄ ነገር በጣም ያሳስበኝ ጀመረ እና የሆነ ጊዜ ቴሌግራም ላይ እስቲ ስለ ራስን ማጥፋት እናውራ ምናም ብዬ እንደዚህ ርዕስ አደረግኩት የሆነ እሁድ ማለት ነው እና በሚገርማችሁ ሁኔታ በጣም ብዙ ብዙ አስደንጋጭ ሚሴጅ ነው የደረሰኝ በጣም ብዙ ማለት ነው እኔ ራሱ በጣም በቃ እስከ ነርቨስ እስከምሆን ድረስ የእውነት በጣም ቀውስ እስከምሆን ድረስ ግጥም አድርጎ ጽፎ እኔ አሁን ይሄ የመጨረሻ ቴክስቴ ነው ምናምን ይለኛል አንዱ ማለት ነው በቃ የሆነ ልጅማ አስታውሳለሁ እስከ ስንት ሰዓት ድረስ በቃ አንተን ብቻ ነው እያወራ ያለሁት ምናም ብሎኝ ማለት ነው ለበጣም ለብዙ ሰዓት ቻት እያደረግን ነበር በቃ ኔ አሁን ከሩቅ ነው የመጣሁት አክሱም ዩኒቨርሲቲ መሰለኝ የሚማረው ከወልቅጤ ይሁን ከየት ነው ሄደውእና ግሬድ አልሞላ ምናም ብሎት ነገር ነው መሰለኝ እና አሁን ሲሄድ ቤተሰብ ምን ይለኛል ሳይሆን ከቤተሰብ ደግሞ እንደ የሰፈር ሰውን ነው የፈራው ሰው ምን ይለኛል የሚለውን ነገር ነው እና በጣም የሆነ በሱ ቦታ ሁላችሁ ስታስቡት በእርግጥ ይከብዳል ግን ምናን ለመሰላችሁ ይሆናል አላ በሆነች ላይፍን በሆነ መርፌ ብቻ የሆነ ለምሳሌ ሆ የመርፌ ቀዳዳ የምታክልንስን በዛች ብቻ ላይፋችንን በጣም ማጥበብ የለብንም በጣም ብዙ ኦፖርቹኒቲዎች አሉ በጣም ብዙ ያላየ ናቸው በጣም ነፍ እንትኖች አሉ እና ትምህርት ላይ ብቻ ለምን እንደገደበው ያልጅ አላቅም በቃ አሁን ለምሳሌ ትምህርት አልተሳካለትም አ ልጅ ወይም ደግሞ ተጫረ ሆነ እዛ ጋር ሺህ ሰው ያውራ እናንተ ኬሬር ስላችሁ አይገባም ሞክራቸኋል አይደል ያ ሰው የሚያውራው ሰው እርግጠኛ ነኝ ተምሮ ምናምን አይደለም እዛ ቦታ እናንተ እንኳን የደረሳችሁበት ደረጃ አልደረሰም ዩኒቨርሲቲ ስትገቡ አጨብጭቦ ሸኝቶ ምናምን ሊሆን ይችላል ስትመለሱ በእርግጥ በጣም ይከብዳል እኔ በሰው መፍረድም አይደለም ግን ሲበዛ ይከብዳል ያ ነገር ግን ምን አለ በቃ የራሳችሁ ህይወት ነው ሞክራችኋል እስከቻላችሁ ድረስ አድርጋችኋል በቃ እስከቻላችሁ ድረስ ሞክራችሁ በጣም ሰክሰሲቭ የሚባሉ ሰዎችን ላይፋቸውን ስ አንብቡ ውስ በጣም ብዙ ሰዎች ስንቴ ፈግተዋል ስንት አልተሳካላቸውም ይህን አልበርትን እኔ ምሳሌ አልነግራችሁም ለእናንተ የነ ቶማስ ኤድሰንን ምሳሌ አልነግራችሁም በጣም የሚገራርሙ ሰዎች እኮ ምን አልሆኑ በጣም እንደ እንደምናስበው የሆነ በጣም በትምህርታቸው ኦር ደግሞ በሆነ እንትም በጀመሩት ነገር ላይ በአንድ አደለም ሰክሰሲቭ ሆኑት ብዙ ጊዜ ወድቀዋል ብዙ ነገር ሞክረዋል አሁን ግን ያሉበትን ደረጃ አሁን ያሉበትን ስም ያንን ሁሉ ነገር ያተረፉት በአንድ አይደለም እና የምንላችሁ ነው ያ ልጅ በቃ የመጨረሻዬ ነው በቃ ራሴን ላጠፋ እንዲወስኝ ያለው ምናምን ነገር የሌለ ይጨንቃል ድብርት በጣም እንዲ ከሄደ ኦቨር በጣም የሚሄድ ከሆነ ተስፋ መቁረጥ ተስፋ መቁረጡም ደግሞ እየጨመረ እየጨመረ ሂዶ እዛ የሚፈራው ነገር ውስጥ ራስን እስከ ማጥፋት ድረስ ራስን ማጥፋት በየትኛውም ሃይማኖት ወንጀል ነው ራሱን አጥፍቶ የሆነ ሰው በሰላም መንግስት ተሰማየት ኦር ደግሞ ጀነት ይገባል ተብሎ አይታስብም ሲጀመር ፍትሀት አይቆምለት ማለት ራሱን ያጠፋ ሰው በእስልምና ምልክ እንደዛው ራሱን ያጠፋ ሰው በቃ ጀነት አይገባም ምንም እንትን የለውም ነው በቃ ስለዚህ ራስን ማጥፋት እኮ የሆነ ግልግል አድርጎ የሚያስበው ሰው አለ ግልግል አይደለም ራስን ማጥፋት ራስን ከማጥፋት ይልቅ ነገ ምን እንደሚመጣ ታቁም የነገን እንትን በእናንተ እጅ አደለም ያለው ነገ ምን እንደሚፈጠር የማያቅ ሰው ደግሞ ነገን ሁሌም በብርሃን ነው አሁን ያለንበት ለምሳሌ ጨለማ ሊሆን ይችላል ጦርነት ምንም ብርሃን የለውም በጦርነት ውስጥ ብዙ ተስፋ የለም አይደል በጣም ብዙ የምናጣቸው ነገሮች ይበዛሉ ግን ነገን በተሻለ ደግሞ ማሰብ ደግሞ አሪፍ ነው ብያስባለሁ ነገ የተሻለ ይሆናል ነገ በጣም የሚገርም የሆነ አጋጣሚ ይኖራል የሆነ ተርኒንግ ፖንት ይኖራል ብለን ካሰብን ብዙ እንትን አንልም ለማንኛውም ግን ድብርታችሁ በጣም ያስቸገራችሁ ሰዎች ድብርት በጣም ኦቨር እንትን ያላችሁ ሰዎች ስፔሻ ደግሞ ተማሪዎች ኢንትራንስ ኤግዛም ተፈታኝ ምናምን ነን ብላችሁኝ ማንበብ አልቻልንም ማንበቡ ቀላል ነው ፈተና ለፈተና አይደለም ከፈተናው ውጭ ላለ እንትን ነው አሁን ላይ መጀመሪያ ጤና ይበልጣል ምናምን ነገር እና ምንድነው ማድረግ ያለባቸሁ እኔ እንደሚመስለኝ በጣም የሚያስደስታችሁ ነገር ከዚህ በፊት ታደረጉት የነበረውን በጣም የሚያስደስታችሁ ነገር ወደዛ ነገር አሁን ለመመለስ ሞክሩ የሚያስደስታችሁ ነገር ለምሳሌ የሆነ ቦታ እንደዚህ መጎብኘት ከሆነ ጎብኙ የሰዎችን ደግሞ ችግር ስሙ የእናንተ ችግር ብቻ እንደ ችግር አይታያችሁ የሌሎችን ችግር ስትሰሙ የሌሎችን ችግር የሌሎችን ታሪክ ስታውቁ እናንተ ምን ትሆናላችሁ የእናንተ ችግር ይቀልባቸዋል በጣም ብዙ ችግር ውስጥ ሆነው ያን ነገር አልፈው በጣም የሚገርም ሰክሰስ ላይ የደረሱ ብዙ ሰዎች አሉ የነዛን ታሪክ ስቲ ስሙ የነዛ ሰዎች ታሪክ ለእናንተ በጣም ያስተምራቸዋል እና የምላቸው ነገር ምንድነው የሚያስደስታችሁን ነገር አድርጉ እንደገና ደግሞ በጣም የበላያችሁን አትዩ ከሰው ጋር ትወዳደሩ ራሳችሁ ጋር ተወዳደሩ ፕላስ ደግሞ ኦቨር እንደዚህ የሆነ ነገር ላይ ዲፔንድ የሆናችሁበትን ነገር ለመቀነስ ሞክሩ ለምሳሌ እንደነገር ኳችሁ ቻት ፊልም ምናም እነዛን ነገር ሱስ ሊሆን ይችላል በጣም ትልቅ በሽታ ነው ሱስም እነዛ እነዛን ነገሮች ለመቀነስ ሞክሩ ሌላ ደግሞ እንደዚህ በቂ እንቅልፍ ምናምን የማታገኙ ከሆነ ኦር ደግሞ ኦቨር የምተኙ ከሆነ የሆነ ልጅ ያው እንደ ቀልድ ቢሆንም አነጋገሩ የቀልድ ቢሆንም የምሩን ነው ግን የነገረኝ ኖርማሊ አልጋዬ እንደ ድስጥ እየሆነ ነው ነገር በጣም እተኛ አለው ሲበዛ ማለት ነው ኦቨር እተኛ ለው ምናም ብሎኛል ይሄ ትልቅ በሽታ ነው በጣም ረጅም ሰዓት መተኛት አዎ መደበሪያ ሊሆን ይችላል ሌላ ቦታ መሄጃ ላይኖረው ይችላል ምናምን ነገር ግን መተኛቱ ምንድን ነው ትርጉሙ በጣም ብዙ እንቅልፍ ማብዛት የድብርት መንሴ ነው በጣም ትንሽ እንቅልፋችሁንም እንደዚህ ተገቢውን እንቅልፍ አለመተኛትም የድብርት መንሴ ነው ሌላ የሚያስደስታችሁን ነገር ለመስማት ሞክሩ ሙዚቃ የሚያስደስተው ሰው ሙዚቃ ይስማ እንደገና ደግሞ ሃይማኖታዊ የሆኑ ነገሮች የሚያስደስት ሰው እነዛ እነዛን ነገሮችን ለመስማት ሞክሩ በተረፈ ደግሞ ቴሌግራም ላይ ምናልባት የተለያዩ የሳይኮሎጂ ባለሙያዎች እንደዚህ ሞቲቬሽናል ስፒከሩ የሆኑ ማቃቸው ሰዎችን በተለያዩ ዩኒቨርሲቲዎች እየሄዱ ስልጠና የሚሰጡ በጣም ብዙ ማቃቸውን በአካል የማቃቸውንም እንደዚሁ በጣም የምንግባባቸውን ሰዎች እነሱ ጋር ተነጋግሬ የሆነ ነገር እንዲሏችሁ እኔ ያው ዝም ብዬ የመጣልኝ ነገር ነው ምነገራቸው እንጂ ከሙያ አንጻር አይደለም እነሱ ከሙያ አንጻር ይነግሯቸዋል እና በሙያ ሲደገፍ ነገር የተሻለ ነው ብዬ ስለማስብ ከእነሱ ጋር ኮንታክት እንድታደጓደጋቸዋለሁ ኦቨር እንትን ያለባቸው ሰዎች ግን በግል ማለት ነው ኦቨር በጣም እንዲምትጨነቁ ሰዎች በግል በደንብ የሚያወሯችሁ ሰዎች ጋር አገናኛችኋለሁ ቴሌግራም ላይ በደንብ እንትን የሚሉ ትሪት የሚያደርጉ በጣም ብዙ በጎ ሰዎች አሉ ያው ባለሙያ ሁነው ማለት ነው ከነሱ ጋር አገናኛችኋለሁ በጣም ጥሩ ነገር ታገኙበታላችሁ ብዬ አስባለሁ ለድብርት ትገን እጃ አይደብራችሁ በቃ ማለት አይደብራችሁ ማለት ይከብዳል ግን የሚደብራችሁ ለምን እንደሆነ አወቁ ከዛ በኋላ ለድብርታችሁ መፍትሄ ይፈልጉ ራሳችሁም በሆነ ነገር ላይ እንትን አድርጉ? የእኔ ለምሳሌ ነገሪያቸዋሉ በጣም ማአት ነገር ነው ማደርገው አሁን ለምሳሌ የማል በጣም ብዙ ነገር አድርጋለሁ ግን አንድም ቀን ደብሮኝ ያቅም እነዛ ማደርጋቸው ነገሮች ናቸው ኦቨር ቢዚ ያደርጉኛል እና ብዙ ታሪክ መናገር ይቻላል በጣም ብዙ ብዙ ነገሮች አስተማሪ ናቸው ብየካሰብኩኝ ቀስ እያልኩ ነገራቸዋሉ ሌላ ጊዜ ለማንኛውም ግን ድብርትን ይሆናል አይደል ራሳችሁን ለማከም ሞክሩ ሌላ ሰው እንትን ከሚላችሁ በላይ ራሳችሁን በቃ ለራሳችሁ ራሳችሁ ናችሁ መጀመሪያ ማለት ነው እና ሌላ እንደዚህ እብድ መሆን ኦር ደግሞ መጨለል የሚባለው ሙድ ውስጥ ሲገባ ብቻ አይደለም የአይምሮ ጤና ታወቀ የሚባለው ድብርት የመጀመሪያው መነሻ ይሁን እንጂ በጣም ግን ብዙ ችግሮች አሉት በጣም ብዙዎቻችን ጋር ማለት ነው እና ድብርትን እንደ አትዩት በጣም እንትን ነገር ነው ከባድ ነገር ነው በጣም ብዙ ችግር ያስከትልብናል አረዘምኩባችሁ በጣም ይቅርታ ለማንኛውም ግን ስለ ድብርት ከሌሎች ወንድሞች ወይም ጋር ከሌሎች እነዚህ መምህራኖች ከታላላቆች ጋ ሁኜ ወይም ደግሞ ከነሱ የተለያዩ ነገሮችን ፖስት አደርግላችኋሉ በተለይ በቴሌግራም ማለት ነው ለማንኛውም አትደበሩ መልካም ቀን ይኑላችሁ ቀናችሁ ፏ ያለ ይሁንላችሁ ባባይ